بسلاما ويستمهرو يتانسو باون تاوي عملكاكت يولبتو لراساتشو لبيت سبوتشاتشو لهاجراتشو بلوم لعالم اون تاوي غز اتان يتلابسو بروه لجوشن مافرات على ما وادرقو يتنساو بروه لجوش يتسن يتقو لزيه اونت من نشا يهونون هاساب يدرجتو بالبيت اندسي لغل تال سالون بيتو ستفلة تيفي اللوم سالون نهم انجتام حالتنو ጎረቤት ቤት እየሄደ የሚያይም በሳምንት አንድ ቀን ጎረቤት ቤት እየሄደ የሚያይም ልጅ ብንቆጥር አጠቃላይ ወደ 55% አካባቢ የሚሆን ከቶታል ፖፑሌሽን ወደ 40% ከ14 ዓመት በታች ያሉ ልጆች ናቸው ኢትዮጵያ ውስጥ የሚኖሩ ይሄ ማለት ኦሬዲ ግማሽ ፐርሰንት አካባቢ የሚሆነው ታዳጊ ልጆች አሉ ማለት ነው ለዛ ሁሉ ስንት ቲቪ አለ ኢትዮጵያ ውስጥ በጣም እኮ አሳዛኝ ነው አሁን በጣም በቅርብ ጊዜ ነው አንድ ቲቪ ኢትዮጵያ ልጅ ሚል ቲቪ ተከዛ በኋላ አሁን ኢቢሲም ኦቢኤንም እንደዚህ ተወሰነ መልኩ በቅርብ ጊዜ በጣም በቅርብ ጊዜ አሁን ጀምሯል ግን በጣም በቂ አይደለም እነሱም ገና በጅምር ላይ ነው ያሉት አጋዥ ነገር ስለሌለ ማለት ነው ሌላ ንጽጽር ከዱባይን ሳምፕል ሰርኩኝና እሱን እያጠናሁ ነበር ያየሁ ነበር የዱባይ ህዝብ አጠቃላይ 8 ሚሊዮን ምናምን አካባቢ የሚሆን ህዝብ ነው አጠቃላይ ያለው ኢትዮጵያ ውስጥ ህፃናት ከ8 ሚሊዮን እጥፍ ናቸው ከዛ በላይ ናቸው 40% ማለት ነውና ለነዛ ስንት ቻናል ያለ ይመስልሻል ዱባይ ላይ ከ30 በላይ ቻናሎች አሉ ለአንድ ሙቪ ለአንድ ካርቶን ሙቪ ከ10,000 ዶላር እስከ $200,000 ኢንቨስት ያደርጋሉ ይሄን ሁሉ ብር ኢንቨስት የሚያደርጉት ቸርስ ለሆኑ ለጋስ ለሆኑ ዝም ብሎ በቃ እንትን ለማድረግ ምናምን እኮ አይደለም አንደኛ ስለሚከፍል ራሱ ልጆች ለኢንቨስትመንት አድርገው ነገር ነገ ስለሚከፍልሽ በብርም ማለት ነው በካሽም የሚከፍል ፕሮጀክት በመሆኑ ከዛ ውጪ ግን ትውልድ ማነጽ መሆኑ ስለገባቸው ነው ይሄን ያክል ብር ኢንቨስት ያደረጉ ያሉትና ያንን ካየው በኋላ እኛ ጋር ያለው ምን ኦፖርቹኒቲ አለ በምን መልኩ ይሄን መስራት ምን ይችላል ላይ ሜለው ላይ በጣም ብዙ ነገሮችን አወራ እንደ ብራይት ፕሮዳክሽን ፕሮዳክሽን ስራዎችን እንሰራለን በርካታ ስራዎችን እንሰራለን ዶክመንተሪዎችን ማስታወቂያዎችን ፊልሞችን በተለይ ደግሞ እስላሚክ የሆኑ ነገሮችን ብዙ ትኩረት አድርገን እንሰራለንና ከዛ ምን እናገኛቸው ገቢዎች በሙሉ ወደ ብሩ ልጆች ኢንቨስት ያደረግን ልጆች ላይ እንሰራለን አሰላሙ አለይኩም ወራህመቱላሂ ወበረካቱ ብሩ ልጆች እንዴት ናችሁልኝ ዛሬ ከቁርአን አያ ውስጥ ስለተጠቀሰ ሩማን ነግራችኋለሁ ሩማን ጣፋጭና ፍሬ ያለው ፍራፍሬ ነው ቀይና ወፍራም ቆዳ ያለው ቢሆንም ውስጡ ያለው ሲበላ ቆዳው ግን ይበላል በዛ መሰረት ነው እንግዲህ መነሻ አድርገን የሰራነው እና ቁጭት ስላለን ለምሳሌ ያያየን ያደግነው በርግጥ እኔ የገጠር ልጅ ነኝ ብዙ ከቲቪ ጋር ዲፔንድ ሆኜ ከሙቪዎች ጋር ዲፔንድ ሆኜ አላደኩም ግን እዚህ ከመጣሁን በኋላ አሁንም ያሉትን ልጆች የማን ይሁን ልጆች አሉ ምናምን ሳይ የሆነ ቁጭት ይፈጠርብኛል ለምንድን ነው በልጆች እንደዚህ በጣም በማይሆን ኢትዮጵያዊ እንትን በጣም የመከባበር ምናምን ይያልን ይያወራ ልጆቻችን ላይ ግን ያለው ነገር በጣም ሌላ ነው በቃ ስልክ ሰተን ነው ሁሌ ዓለም ውስጥ ነው ያለው ልጆችና ያንን የመቅረፍ ቁጭት ለልጆች ነው መሰራው ባጭሩ ይሰብሁ ሊላሂ ማ ፊስ ሰማዋቲ ወማ ፊል አርድ ወልዓዚዙ ርሐኪም ባሁን ላይ እሁድ ሳምንታዊ ፕሮግራም አለን ቴሌቪዥን ፕሮግራም ያን ሰዓት ተኩል ፕሮግራም ላይ ለምን ከቀጠሮ 3 ሰዓት ጀምሮ እስከ 4 ሰዓት ተኩል የሚቀጥል ማለት ነውና እዛ ፕሮግራም ላይ ምን ኮንቴንቶችን መናከቱ ሃይማኖታዊ ትምህርቶችን እናከናው እዛ ውስጥ እናስገባለን ሃይማኖታዊ ትምህርት ኢትዮጵያ ውስጥ ኦሬዲ ሁሉ ማህበረሰብ ሊባለው የሚችል መልኩ ሃይማኖተኛ ነው ለዚህ ሌሎች ሙቪዎች ዝም ብሎ ሴኩላር ብለን እናስባቸው ነገሮች እያመጡ ከመልቀቅ ይልቅ ሙር ሃይማኖታዊ ነው ሁሉ በእምነቱ ማለት ነው የእምነት ወደ መልካምነት ሁሉ ጊዜ ስለሚመራ ማለት ነውና ወደ በዛ መልኩ እንደዚህ አይነት እስላማዊ አስተምሮችን በደንብ ለህፃናት እናስተምራለን ለህፃናት ከምናስተምርባቸው መንገዶች ውስጥ አንደኛ በመዝሙሮች በነሽዳዎች እናስተምራለን ተቁላህ ለዓለኩም ቱርሐሙን ያ አይሁል ለዚነ አመኑ ላ ይስኸሩ ቀውሙ ሚን ቀውም በአኒሜሽን ፊልሞች አሉ ለዚህ ተብለው የተዘጋጁ ታሪካዊ ፊልሞች እናምን አሉ እነሱም ለዚህው እየተረጎመን እናቀርባለን ከዛ ውጭ ደግሞ ህፃናት በጣም የሚወዷት ደግሞ ኑራ የምትባል ካራክተር አለች እሷ እንደዚህው ለህፃናት ታሪኮችን ትነግራለች ታሪኮችን ትነግራለች ብልጆች ላይ በጣም ብዙ ጥያቄ ያላቸው አይደለ በጣም ብዙ የማይመለሱ ጥያቄ አንተ እስኪ ዝም ብላ ጥያቄ ነው የሚያል ወላጆች የሚያመናጭቋቸው ወይ ደግሞ የሚመለሷቸው ጥያቄዎች አሉ እነዛን ጥያቄዎች ኑራ በተወሰነ መልኩ ከነሱ ጋር አብራ በመሆን በመጫወት በማሳለፍ እንት ጎበዝ ተማሪዎችን በማበረታታት በመሸለም እንደዚህ አይነት ነገሮችን ለመስራት ጥረት ያደረግን ነው የምንገኘው ከአርማሶ በላይ ይታየኛል የሚያበራ መጣችን ብርሃን መጣችን ኑራ ሚዲያ ላይ ብቻ የምንሰራው ስራ አውትፑቱ ሙሉ በሙሉ ውጤታማ ላይሆን ሊሆን አይችልም ምክንያቱም
ለምሳሌ ሚዲያ ላይ በጣም ጥሩ ጥሩ ነገሮችን እየሰበከ ምናምን ከዛ ልክ ወደ ትምርት ቤት ሲሄድ ኢትዮም ናይጄሪ እንትን ቦርሳ አሸክመሽ ምትልክ ከሆነ እንትን አድርክሽ ማለት ነው ተጣረሰ ማለት ነው ስለዚህ ልጆችን ፊዚካሊ አግኝቶ ደግሞ ትሪት ማድረግ ያስፈልጋል እኛ አሁን እንደ ለምሳሌ ብሩህ ጥቅል ብለን የጀመርነው ነበር አንዴ ትዝለኛል ህፃናት በልጅነታቸው ሰላት እንዲለምዱ እንዲወዱት የሚያደርግ ሙሉ የሰላት ልብስ ማለት ነው የሰላት ሙሉ ቀሚስ በጣም ቀላል ለመልበስ ምቹ የሆነ ሚታጠፍ ደግሞ በጣም ቀላል የሆነች ትምህርት ቤት ምንም ቦታ ሲሄዱ ይዟት የሚሄዷት ልብስ ፌስ ማስክ ያለው ሰላት እንዴት ነው የሚሰገደው ማኑዋል መመሪያ እንደዚህ ታደርጋላችሁ ሰርቶ ማስተማሪያ ማለት ነው ያለው ፓኬጅ አንድ ጊዜ እንደዚህ ሰርተን ነበርና በርካታ ሀገራት ይሄ ፓኬጅ ተደርሷል ከዛ በተጨማሪ ለምሳሌ የሐጅ ፌስቲቫል አለ ሁለት አመት ተከናውኗል የመጀመሪያ አመት ጎልፍ ክለብ ላይ ነበር ከ5000 በላይ ህጻናት ተሳተፉበት ሁለተኛ ዙር መቻሪ ሜዳ ላይ አከናውነናል እንደዚሁም ደግሞ ወደ ክፍለ ሀገር ወጣ ብለን ደግሞ ድሬዳዋ ላይ በጣም ገራሚ የሆነ የተናፋቂው የሚባል የሐጅ ፌስቲቫል አዘጋጅተናል እዛ ላይ እንግዲህ ከስልምና መሰረቶች ውስጥ አንዱ ነው ሐጅ በሐጅ ወቅት የሚደረግ ማለት ነውና ያኔ ሂደ ሐጅ ላይ ብዙ ሰው ምን እንደሚደረግ ያቀም ቦታውም ግራ ያጋባዋል ምናምንና በቲዮሪ ተምረሽ አንድ ነገር ተግባር ላይ ስትመጪኩ ግራ ያጋባል ስለዚህ ህፃናት ካዕባ ምንድነው ሐጀር አልአስወድ ምንድነው ጧፍ ምንድነው ሰአይ ምንድነው የሚባሉ ነገሮችን ፕራክቲካሊ እንዲማሩ ሲምቦሊክ ሆነ መልኩ ገንብተንላቸው ማለት ነው ይሄ ካዕባ የሚባለው ይሄ አላህ ቤት ነው እንደዚህ እንደዚህ ነው ታሪኩ ይሄን ሰባት ጊዜ ነው የሚዞረው የሚጀመረው ከዚህ ነው ያን ፕራክቲካሊ ልጆች የኢህራም ልብሳቸውን ለብሰው ባጃቸውን አድርገው ፓስፖርት ተዘጋጅቶላቸው ስታምፕ ሰርተፍኬት ማለት ነው መጨረሻ ላይ የሐጅ ስልጣና መከናወናቸውን የሚገልጽ ሰርተፍኬት ተሰጥቷቸው በጣም ደስ የሚል ከዛ መዝናኛ ደግሞ በጣም በርካታ መጫወቻዎች አሉበትን ኢቨንት እንደዚህ እንሰራለን ይሄ ልጆችን በአካል አግኝተን በምንድነው ስነ ምግባርን ግብረ ገብነትን እንዳስተምርበት መንገድ ነው ለበይክ አላህ ሁማ ለበይክ ለበይክ ጀነት መግቢያ ፌስቲቫል ተከናወነው አምባሳደር ፓርክ ላይ ነበር ጀነት መግቢያ ላይ ህፃናትና ልጆችን ወይ ደግሞ እናትና ልጅን በመሐከል ያለ ክፍተት ሊሞላ የሚችል ብለን ያዘጋጀነው ኤቨንት ነው ማንንም አያውቅም ህፃናት ሲመጡ ለመዝናናት እንደሚመጡ ነው የሚያውቁት ልክ እዛ ሲመጡ ግን መጀመሪያ በር ላይ ከገቡ በኋላ ስለ እናት እና ስለ ልጅ በብሩህ ልጆች ተዘጋጀ ቆንጆ ፕሬዘንቴሽን አለ እሱ ፕሬዘንቴሽን ይቀርብላችኋል ከዚያ ለሁሉም ህፃናት ማስተጣቢያ ፎጣ ምናምን አዘጋጅተንላቸው የነታቸው ንግር እንዲያጥቡ ያደረግንበት አንድ ኢቨንት ነበር ከአጋር ተቋማት ጋር በመተባበር ነው ያዘጋጀነው ማቪ ኢቨንትስ የሚባል ሂራ ቻሪቲ የሚባል አጋር ተቋማት አሉ ከነሱ ጋር በጋራ ሆነን ያዘጋጀነውና በጣም ለየት ያለ ስሜት ይፈጥራል እና ሳታስቡ መጣ ልጅ በጣም በደስ የሚል ልጆቹ እግሯን እየዳበሰ ሲያጥብላት የሚሰማ ስሜት አለ ልጅም ደግሞ ይሄን አብዛኛው ግሮኛ ምናልባት ድረሰነበት ሊሆን ይችላል አሁን ላይ ያለው ልጆች ግን ያንን ብዙ አይሞክሩትምና ያንን ደግሞ ለዚህ የሚለማመዱበት የሚሞክሩበትን መንገድ አለ ከዛ በኋላ በዛች ሞመንት የተሰማቸውን ስሜት ጽፈው ጊፍት የሚሰጣጡበትን እንደዚሁ ያደረግንበትን አይነት ሞመንቶች አሉ ረመዳን ከሪም ነው ወራሊኩ አሊና ያ ሸህር الخير طال غيابك واستنينا መጀመሪያ ያው ከባቢው ላይ ብዙ እስላማዊ የሆነ የቴሌቪዥን ቻናሎችም የቴሌቪዥን ፕሮግራሞችም እንብዛም አይደለም ኢስላሚክ ያልሆኑ ትንሽ ከሌላ ሀገር ስንጻጽሩ ትንሽ እኛ ሀገር ላይ ቀዝቀዝ ያለ ነው አየሩና ልጆች ወደዚህ ፕሮግራም ወደ ብሩህ ልጆች ሲመጡ በጣም ትልቅ ረፍት ነው እንደወላጅ በጣም ትልቅ ረፍት ነው ምክንያቱም ዌስተርናይዜሽን ወደ ሀገራችን በደንብ እየመጣም ስነ ምግባር እየተሸረሸረ እሴት እየተሸረሸረ ያለበት ሁኔታ ላይ ነው ያለውና በመጠኑም ቢሆን ከዚህ ከተጋረጠው አደጋ ሊታደግ የሚችል ልትተማመኝበት እንደወላጅ ሰይ ልጅ እዚህ ቦታ ነው ያለው ብለሽ ምታርፊበት ቦታ ማግኘት ለወላጅ በጣም ትልቅ ረፍት ነው በዛ ላይ ደግሞ ተጨማሪ ወደ ውስጥ ዘለቅ ብለሽ ስትሳተፊ ልጆች የራሳቸውን ታለንት ሲያወጡ ሲያወሩ ሲጽፉ ሲናገሩ ምናምን ስታይ ደግሞ ይበልጥ ረፍት ነው በጣም ደስታ ነውና ትልቅ ረፍት ነው ልጆች በጣም ደስ ይላቸዋል እኔን ብዙ ጊዜ በቴሌቪዥን ስለሆነ የሚያዩ በቴሌቪዥን ነው ብዙ ጊዜ የሚያዩ ከዛ በአካል ስንገናኝ በጣም ደስ ይላቸዋል እየሮጡ ይመጡና ቅፍ ያደርጉኛል እኔም ደስ ስለሚለኝ አብሬያቸው ሆናለሁ በጣም ደስ የሚል ጊዜ ነው እናሳልፈው ደስተኞች ናቸው ልጆች
በዘንድሮ ከ700 በላይ ተማሪዎችን ስኩል ትሪፕ ወስደናል ትምህርታዊ ጉዞ ወስደናል የመጀመሪያ ሳይንስ እና ሙዚየም ቴክኖሎጂ ወስደናቸው ኤቭሪቲንግ ሁሉንም ነገር በደምብ ውስጥ ያሉ ነገሮችን እንዲያውቋቸው የነሱ አረል ሳይንስ እና ሙዚየም ቴክኖሎጂ ወደፊት እኮ ሳይንሱንም ቴክኖሎጂውንም የሚመሩት እነዚህ ልጆች ናቸውና በደንብ በቅርበት ማወቅ መቻል አለባቸው ስለዚህ ያንን እዛ ከ700 ሁሉ ተማሪ በሙሉ እንደለ ጎብኝተው በብዙ ጊዜ ማለት ነው ሁለት ትምህርት ቤት ነው አሁን 700 ምናምን ተማሪ በቀን 200 ተማሪ በቀን 200 ተማሪ ያደረገን የወሰንበት ሞመንት ነበር ከዛ ደግሞ መዝናኛ በደንብ ደግሞ ኢንተርቴን ያደርጉ አሁን ወላጅ ጋር መዝናኛ ቤት ሲሄዱ ብዙ ጊዜ ወላጅ ስለሚሰለችና ስለሚደክመው ሰው መጣ ስለሚፈልግ ሳይዝናም ሳይጠግብ ይወጣሉ ማለት ወደም ተዝናንተው እንዲወጡ ያደረግንባቸው ሞመንቶች አሉ ከብዙ በጥቂቱ ይመስልኛል እነዚህ የምንሰራቸው ስራዎች ልጆችን ማሳደግ የሁሉም ሰው የሁሉም ማህበረሰብ ኃላፊነት ነው። እንደ ወላጅ ስታስቢው ግን ቤት ውስጥ ለፍተሽ ጥሩ ስነ ምግባር እንዲኖረው እንዲያድግ ብዙ ነገር ለፍተሽ ውጪ ስትወጪ ምን እንደሚገጥመው ማንን እንደሚያገኝ አታውቂ እና ውጪ ያለውን ውሎን ማስተካከል ትልቁ ኃላፊነት ነው ለወላጅ እና ወላጅ ደግሞ 24 ሰዓት አብሮ አይሆንም እና ውጪ ሲወጡ እንደዚህ ለታሚያቸው መጥቻቸው እንደገና ደግሞ ካንቺ የቀረውን የቤት ስራ ካንቺ የቀረውን አሳይመንት ተቀብሎ የሚያነጽልሽ ልጅሽን ጥሩ ስራ ምግባር ላይ የሚያበረታታልሽ ከጎንሽ የሚሆን ሰው እንዳለ ማወቅ ይሄ እድል ነው ለኔ በጣም ትልቅ እድል ነው ብዙ ሰዎች ይሄንን አያገኙትምና እንደዚህ ይሄንን ስራ የሚሰሩ ሰዎች በጣም ትልቅ አክብሮት አለኝ ለነሱ የማህበረሰቡን ትልቅ ኃላፊነት ነው ወስደው እየሰሩ ያሉት። እኔ ሁሉም ልጆች ብሩህ ልጆች ሆነው የነገ የሀገራችን ብሩህ ተስፋ እንዲሆኑ በጣም እፈልጋለሁ። ለዛ ሁሉ ጊዜ ጥሩ ምክሮችን እመክራቸዋለሁ። እኔ ማብሪያቸው ብዙ ነገር እማራለሁ። ጎበዝና ብሩህ ልጆች እንድንሆኑ የሁሉ ጊዜ ምኞቴ ነው። ህፃናት በቀን 24 ሰዓት እኮ ነው አይደለ ቲቪ ሌሎች አመለካከቶች ማለት ነው በተለይ ደግሞ ዌስተርን ቁሳዊነትን የሚሰብኩ 24 ሰዓት ኢንቨስት አድርገው ሙሉ በጣም በአማራጭ ማለት ነው ያሉትና እኛ በሳምንት አንድ ቀን እሁድ ቀን ከጧት 3 ሰዓት እስከ 4 ሰዓት ተኩል ድረስ ሰርተን ኢምፓክት ብዙ እኮ አይደለም ወደፊት ወደዛ ነው ወደ ቲቪ ማሳደግ ከፍ ማድረግ ወደ በተለይ ደግሞ የሶሻል ሚዲያ ፕላትፎርሞችን ህፃናት ወደዛ እየመጡ ስለሆነ ለነሱ በሚመች መልኩ ወደዛ ማሳደግ ነው የምንፈልገውና እየሰራን ያለነውና የምናስበው ምንም አይገናኝም ግን ብዙ የሪሶርስ እጥረቶች ምናምን አሉና ያው አንድ ኡስታዝ የሚለው ነገር አለ ጨለማን ከመውቀስ አንድ ሻማ መለኮስ በጣም የተሻለ ነው ብለን ነው የምንሰራው። ቲቪ ላይ ስትሆኚ የምን ያክል ኦዲየንስ አለ የሚለውን ገስ ማድረግ በጣም ከባድ ነው አይደል? አስቸጋሪ ነው የሚሆነው። ለምሳሌ ሶሻል ሚዲያ ላይ ሲሆን ዩቲዩብ ስንት ቪወር አለው ምናምን በደንብ ላይኩ ስንት ነው ምናምን እየተባለ ይቆጠራል። ቲቪ ላይ ያ ፕላትፎርም የለም እስከማውቀው ድረስ ግን ሌሎች መመዘኛዎች ግን አሉ። ለምሳሌ አንድ ኢቨንት ስናዘጋጅ ጎልፍ ክለብ ለምሳሌ አንድ በቲቪ ነው ማስታወቂያ የሰራነው አብዛኛው ማስታወቂያ 5000 ህጻናት ከመጡ ይዝ ይታየ ነው ማለት ነው። ይሄ እንደውም የመጀመሪያ አመት ላይ ብሩህ ልጆች በቲቪ ፕሮግራም ሆኖ ሳምንታዊ ፕሮግራም ሆኖ መተላለፍ ከጀመረ 2 አመት አልፎታል ኦሬዲ። በእነዚህ 2 አመታት በጣም ብዙ ደንበኞቻችን ጋር ደርሰናል ብለን እናስባለን። አሁን ደግሞ ሪሰንትሊ አሁን ያሳለፍነው ረመዳን ላይ የቁርአን ውድድር አዘጋጅተን ነበር። ህፃናት ቁርአን በጣም በአማረ ድምጽ ሲቀሩ የሚያሳይ የአንድ ደቂቃ ቪዲዮ በቴሌግራም እንዲልኩልንና አሸናፊ ለሆኑ ልጆች ደግሞ ሳይክሎችን በአሁኑ ሰዓት መጫወቻ ቤት ውስጥ መዋኛ ገንዳዎች ምናምን ሽልማት አዘጋጅተን የሰራነው ፕሮግራም ነበረና እኔ በዛ በጣም ሰርፕራይዝ ሊሆንኩት። ሁሉም ህፃናት እኮ ቁርአን ፐርፌክት ላይ አያቀሩም አይችሉም አይደለ? ከአንድ ቤት ለምሳሌ አንድ ልጅ ምናምን ሊሆን ይችላል የሚችለው ግን በጣም በርካታ በቃ ማለት ያን ሁሉ ህፃናት ቲቪ ላይ ማሳየት እስክንቸገር ድረስ በጣም በርካታ ህፃናት በቴሌግራም አድራሻችን ቪዲዮዎች እየላኩ ተወዳድረዋል። ይሄ ማለት ጥሩ ተቀባይነት አለ ማለት ነው። የሚሰራ ሰው ምናልባት ከሌላ አላቅም እንጂ የሚሰራ ሰው ካለ እንደ ኦዲየንስ ህዝባችን ህፃናትም በጣም ለዚህ ነገር ይገር እንደሆነ የሚያሳይ ነው ብለን እናስባለን። እኔ እንዳጋጣሚ የኔ ብቻ ሳይሆን የእህቶቼ ልጆችም ጎረቤቶችም ጋር በደንብ ብዙ ቀረረባለኝና
ፕሮግራሙ የሚተላለፈው እሁድ እሁድ ነው አብዛኛውን ጊዜ ሌሎችም ስፔሻል የሆኑ ፕሮግራሞች ይተላለፋሉ ግን አመቱን ሙሉ የሚታየው እሁድ ጣዋት ሚንበር ቲቪ ላይ ፕሮግራም አለ ብሩህ ልጆች አለ ኑራት መጣለች ነውና በጣም ደስተኞች ናቸው ያ ሰዓት እስከሚደርስ ያው ብዙ ጊዜያቸውን ቅዳሜና እሁድ ስለሆነ ቲቪ ላይ እንዲያሳልፉ አንፈልግም ከዛ ያቺን ሰዓት ግን ያቋታል በጣም ኤክሳይትድ ሆነው ነው የሚጠብቁት በቃ ሙሉ ሐሳባቸው ምናምን ሰብስበው የሚሳተፉበት ፕሮግራም ሊሆን ይችላል አንዳንድ ፎቶአቸውን ይልካሉ ይሆንና ዛሬ ልታይ ነው ዛሬ እንዲላል ነው ዛሬ ኑራም አዲስ ፕሮግራም ሊቀርብ ነው ምናምን ብለው በጣም ኤክሳይትድ ሆነው ነው የሚጠብቁት ህፃናት ለኢንቨስት ማድረግ ህፃናት ጋር መዋል ህፃናት ጋር መስራት የሚያስደስት ስራ ነው ከዛ በተጨማሪ ደግሞ መጪው ዓለም ላይ ማኺራ ላይም ደግሞ ጀነትን መጠይቅበት ወይ ደግሞ ጀነትን አገኝበታለሁ የማስበው ስራ ነው እንደሚፍታህም ደግሞ ለልጆችም ነው መሰረው የሰው ልጅ መቼም እዚህ ምድር ላይ ሲኖር ህልሙን እንደሚኖር ሰው ደስተኛ ሰው የለም ስለዚህ እኔ ህልሜን ነው የምኖረው ማለት በጣም ብዙ ቻሌንጆችና መሰናክሎች ቢኖሩትም ግን በጣም የሚያስደስተኝን ስራ በጣም የምፈልገውን የምወደውን ስራ ነው መሰረውና ህልሜን ነው የምኖረው ነው የእርሱ አይነት መልካም ባይኔ ማላለፈ ከነት ማሐዘናንቱን መሳይ ቆንጆ ከቷል ተሰነሰ ተፈጠረ ወልተል ተውከነሩ በሞላ እንዳሹት ይመስላል ፍጥረትሩ ሁላ ለጌት ያሉ ሴርሞኒያል ዴዎች ሲመጡ ወይ ደሞ ኢዶች በአላቶች ሲመጡ በጣም በተለየ ሁኔታ ነው እናሳልፈው ተመረከቻችን የሚጠብቃሉ ብሩጆችም ይጠብቃሉ ለምሳሌ ሆነ ያሳለፍነው ረመዳን ላይ ወሩም ሙሉ በየቀኑ የሚተላለፍ ፕሮግራም ነበርን በጣም ብዙ አይነት ሴግመንቶች አሉበት ቡፌ ሆነ ከሁሉም ህፃናት የሚመቻቸው ነገር የሚስቡበትና የሚወስዱበት ፕሮግራም ነበር ኢድ ሲሆን ሁሉ ግዜ በጣም ለየት ያሉ መሰናዶችን እናቀርባለን ለብሩ ልጆች ብሩ ልጆች ኢዱ የሁላችንም ደስታ እንዲሆን የሀብታውም የደሃውም የተቸገረውም ያጣውም የህፃኑም ያዋቂም ሁሉም ደስታ እንዲሆን ሁላችንም እንችለው ነገር ማድረግ መቻላለብን ይሄ ደግሞ ለልጆች ከህፃናታቸው ነው ያስተማርናቸው ምን ሄደውና ከኑራ ጋር በመሆን የተለያዩ ዚያራዎችን ሀኪም ቤት ላይ ታሞ የተኙ ቤት ላይ የልጋ ቁራኛ ሆነ የቀሩ ህፃናት ካሉ በተለይ ህፃናት ላይ ትኩረት እናደርጋለን ህፃናት ፕሮግራም ስለሆነ እነሱን ሄደው ይዘይራሉ እንደዚህ አዋረጋውያን ህፃናት የሚረዳ ተቋም ካለ እነሱ ጋር ሄደው እንደዚሁ የበዓል ቆይታቸውን ያሳልፋሉ በጋራ በመሆን ደግሞ ህፃናት የደስታ ቀን የጋራ ጊዜያትን ደግሞ እንዲያሳልፉ የተለያዩ አውትዶር ጌሞች እናዘጋጅላቸዋለን መጫወቻዎችን እየተጫወቱ እየተዝናኑ እርስ በርሳቸውን መዝሙሮችን ነሽዳዎችን እያሉ ኢድን በጣም በልዩ ድባብ እንዲያሳልፉ እኛ ምን ይችላል ያክል ጥረት እናደርጋለን ሁላችንም ልጆች አለን ሁሉ ልጆች የሁሉም ሰው አንገብጋቢ ሀብት ናቸው እኔ ከልጄ የበለጠ ሀብት የለኝም ከልጄ የበለጠ ማስብለት ምኖርለት ነገር ለአንድ እናት አይኖራትም ለሀገርም ቢሆን እንደዛው እነዚህ ልጆች ደግሞ ነገ ሲያድጉ የኔንና ያንቺን ኃላፊነት የሚተኩ ልጆች ናቸው እኛን የሚተኩ ልጆች ናቸው ሀገርን የሚረከቡ ልጆች ናቸው መረከብ ማለት ይሄ ነው አሁን ላይ ያለው ኃላፊነት ላይ ያሉ ሰዎች ዘላለም ኃላፊነት ላይ አይሆኑ የነሱ ጊዜ ሲያልፍ ደግሞ እነሱን የሚተኩት ልጆች ናቸው በየትኛውም በህክምናውም በምንም በምንም ስንሄድ ነገ እቺን ሀገር የሚረከቧት የእውነት ልጆች ናቸው እና እነዚህ ልጆች ላይ መስራት ሀገር ላይ መስራት እነዚህ ልጆች ላይ ኢንቨስት ማድረግ ሀገር ላይ ኢንቨስት ማድረግ እነዚህ ልጆች ከተጋረጠባቸው አደጋ መጠበቅ ሀገርን ከጠላት ከአደጋ መጠበቅ ምክንያቱም እቺን ሀገር ሊያፈርሷትም ሊያለሟትም የሚችሉት ልጆቿ ናቸው እነዚህ ልጆች ናቸው እና የተነፈገው ትኩረት ትንሽ ሊታሰብበት ይገባል ብዬ አስባለሁ የህፃናት ላይ የሚሰራ ስራ ማንም ሰው ማለት ነው የመንግስት ተቋማት ላይ ያሉ የተለያዩ ስራ ኃላፊነት ላይ ያሉ ሰዎች ሊሆኑ ይችላሉ ባለሀብቶች የተለያዩ ተቋማትን የሚያስተዳድሩ ሰዎች ከህፃናት ጋር የተያዘ ፕሮጀክት ሲመጣ እንደሌላው ባይታይ ችል ባይባል በቃ ምንድነው ምናምን እያሉ ዝም ብሎ የሆነ ከመጣጣል እናንተን ከማድረግ ቢቆጠቡ ምክንያቱም ሁሉም ኦሬዲ ሊባለው የሚችል መልኩ ህፃናት ላይ የሚሰራ ሰው ሰክሪፋይስ አድርጎ ነው የሚሰራው መስዋዕትነት ከፍሎ ነው የሚሰራው ራሱ ይሄን ካም ጀነሬት የሚያደርግ ቬንቸር ስለሌለው ማለት ነው እና በተለይ ሚዲያ አካባቢ ማለት ነው ህፃናት ላይ የሚሰራ ሰው ሲመጣ በልዩ መስተንግዶ እንደው ቢቀበሉት እና የሚችሉትን ያክል ለማበረታታት ቢሞክሩ ጥሩ ነው ብዬ አስባለሁ እንደዚህ አይነት ዘርፍ ላይ መሰማራት የወደፊቱን ኢትዮጵያ መጻኢ ተስፋዋን ወደሞድሏን መወሰን ማለት ነው በቃ ባጭሩ ወደፊት እኔ ለብሩህ ልጆች ማድረግ የምፈልገው ራሱን የቻለ የብሩህ ልጆች ቻናል እንዲሆን ነው ሾው ላይ አንድ ሴግመንት አለ
የብሩህ ስብዕና ሚላን ሴግመንት አለና በዛ ሾው ላይ ልጆች በጣም ይወዱታል። ትልልቅ አሻራን ለዓለማችን ጥለው ያለፉ ሰዎች ታሪክ የሚዳሰስበት ሾው ነውና ልጆች በጣም ይወዱታል። እና እንደ ወላጅም ሆኜ ሳስበው በጣም የምወደው ሴግመንት ነው። ልጆችን ያንን ሞዴል የሚሆን ሰው ያሳየሽ ማሳደግ ነገ ከሱ የተሻለ አበርክቶ ለማሳለፍ ትልቅ የሚጠቅማቸው ነው የሚያነሳሳቸው ነገር ነውና ቤት መተው ወይ እሱን አይተው ምናምን ስትጠይቂያቸው እንደ እንትና ነው መሆን የሚፈልገውና እንትናን ታውቂያለሽ እንደዚህ ያደረገው ሰው ምናምን እንዲህ ጀግናው ምናምን ያሉሽ ሲያወሩሽ በጣም ደስ ይላል። ከብሩህ ልጆች ፕሮግራም የሆነው ሀያቱ ሰሐባ ታሪክ ስመለከት ደስ የሚል ነገር ይሰማኛል። ሀያቱ ሰሐባ ማለት የረሱል ሰለላሁ ዐለይሂ ወሰለም ወይም የመልእክተኛችን ሙሐመድ ሰለላሁ ዐለይሂ ወሰለም ጓደኞች የነበሩ ወይም ባልደረቦቻቸው የሆኑ ሲሆን እሳቸውን ያዩ ሰዎች ናቸው። የነሱ ታሪክ ብዙ ቁም ነገሮችን እንጨብጥበታለን። ምክንያቱም ለሃይማኖቱ ያደረጉትን አስተዋጽኦ ጥሩ ነገሮችን እቀስምበታለሁ። ይህን የማገኘውን ታሪክ ደግሞ ለታናናሾቼ በእኔ እድሜም ላሉ እንዲሁም ለተላላቆቼ ማስተላለፍ ስለምችል ደስ ይላል። ሳቢት ኢብኑ ኑዕማን የሚባል አላህን በጣም የሚፈራ ወጣት ነበር። ሙሉ ጊዜውን የእስልምናን ትምህርት በመከታተል ያሳልፍ ነበር። በመጀመሪያ ለብሩህ ልጆች እንዲሁም ለቤተሰቦቼ፣ ለጓደኞቼ፣ ለክላስሜቶቼ፣ ለአስተማሪዎቼ እንዲሁም ለመላው ኢትዮጵያ ውስጥና በዓለም ላይ ለምትገኙ የእስልምና እምነት ተከታዮች በሙሉ እንኳን ለ1444ኛው ዓመተ ሂጅራ የኢድል ፊጥር በዓል በሰላም አደረሳችሁ እላለሁ። በመላው ዓለም ለሚገኙ ሙስሊሞች እንኳን ለ1444ኛው ዓመተ ሂጅራ የኢድል ፊጥር በዓል በሰላም አደረሳችሁ ለማለት ወዳለሁኝ። በዓሉ ኢዱ የደስታ የአብሮነት የጋራ እንዲሆንልን እመኛለሁኝ። መላው የእስልምና እምነት ተከታይ እንኳን ለኢድል ፊጥር በዓል በሰላም አደረሳችሁ። በዓሉ የሰላም የደስታ የፍቅር እንዲሆንላችሁ እመኛለሁ። ከዛ ደግሞ ለሙሉ ለብሩህ ልጆች አዘጋጆች እና ለቤተሰቦች ለሁላችሁም እንኳን አደረሳችሁ ማለት ፈልጋለሁ። እንኳን ለኢድል ፊጥር በዓል በሰላም አደረሳችሁ ለማለት ወዳለሁ። እኔ ዛሬ ኢድ ስለሆነ በጣም ደስ ብሎኛል። እናንተም ደስ ብሏችሁ እንድትሉ ምኞቴ ነው። መልካም በዓል ይሁንላችሁ ልጆች።